እኛ ባዛር ላይ የምናቀርባቸው ዶሮዎች ዋጋቸው በተመጣጣኝ ለገበሬው ለህብረተሰቡ ከገበሬ እጅ የሚመጣው ለህብረተሰቡ በቅናሽና በመካከለኛ ዋጋ ለህብረተሰቡ እንዲደርስ ከ900 እስከ 1000 ይዘናል። ዶሮ ይዘን ቀርበናል። ይዘን የቀረብነው እርጎ፣ አይብ፣ ቅቤ ነው። አይቡ 350 ነው፣ ፍሬሽ አይብ ነው። ቅቤም አለ 900 ብር። እርጎ 70 ብር ይዘን ቀርበናል። ለባዛሩ ማር ነው ይዘን የቀረብነው፣ ቀፎ ማር ይዘን የቀረብነው። አንድ ኪሎ የተጣራ ምንድን ነው የተጣራ ማር 900 ብር ነው የምንሸጠው። አንደኛ ጤፍኛ ጋር 128 ነው፣ ውጭ ግን እስከ 145 ነው። በጣም ዝቅተኛ ነው እኛ ጋር። ቀይ ጤፍ ደግሞ ሌላ ውጭ 120 ነው፣ እኛ ጋር 109 ነው። ሽምብራም አለ ውጭ 80 ብር ነው፣ እኛ ጋር 60 ብር ነው። ሁሉም ነገር አለ። ዶሮ ገዝቻለሁ። እንቁላል 7.50 ሁሉም አለ። ሽንኩርትም 45 ብር አለ። የምፈልገው ሁሉ አለ። ሽንኩርት 45 ብር ነው። በችርቻሮ ሱቅ ሰፈር አሁን እስከ 70 ነው የሚሸጥ፣ እየተሸጠ ያለ እዚህ አሪፍ ነው። ሌላ እንቁላል ሱቅ 10 ብር፣ እዚህ 7.50 የተገኘ ነው። አሪፍ ነው፣ ተመጣጣኝ ነው። በተለይ አሁን ዘይት ገበያ ላይ በጣም ውድ ነው። 1180 ብር ነው ገበያ ላይ። አሁን እዚህ ጋር አሁን አሪፍ ነው፣ ከ50 ነው። 1050 ብር ነው፣ አሪፍ ነው። ጤፍም አለ፣ አልገዛውም፣ በአይኔ አይቻለሁ። አሁን እንገዛለን ሁሉ ነገር። ሽንኩርትም ተደሰተናል። ሌላ ጋር 60-70 ስንገዛ እዚህ 45 ገዝተናል። እናመሰግናለን። ሁሉም አለ ማለት አይቻልም። አሁን ኦልሞስት አዲስም ስለሆነ ወደፊት የሚስተካከል ይመስላል። አሁን ግን የተወሰነ አለ። በቃ ጅማሬው ጥሩ ነው፣ አሪፍ ነው። ባዛሮቹ በሰፊ ቢዘጋጁ በደንብ እንሰራበታለን። ገበያ ላይ ፕሮሚሽ በደንብ ብሰራ ለህዝቡ እንደዚህ አዲስ ቦታ ላይ ስንጀምር ለህዝቡ በደንብ ብታወቅ ቢነገር መቅደም ያለባቸው ቢቀድሙ ገበያውን ቢያሞቁት እኛ በምንገባበት ሰዓት ላይ ጥሩ ስራ እንሰራለን ብዬ አስባለሁ። የገበያ ትስስር አግኝተንበታል። ጥሩ ድል ነው ያገኘንበት። ህብረተሰቡም ደግሞ አውቆ የዚህ አይነት ቦታ ላይ መጥቶ ቢጠቀም ጥሩ ነው ባይ ነው። ኑ እናግዙ፣ በራችን ክፍት ነው። ዋጋም በጣም ዝቅተኛ ነው።